ጤና ይስጥልኝ ክቡራን ተመልካቾቻችን፣ የጳጉሜ 3 የአሻም ዜናዎች ደርሰዋል። ወደ እናንተ ማቅረብ እንጀምራለን። አዲስ ዓመትን አስመልክተን የጳጉሜር ሙሉ በዓል በዓል የሚሸቱ ዜናዎችን እያቀረብን መሆናችን ይታወቃል። የዛሬውን ዜናችን ከተለመደው ስቱዲዮ ወጣ ብለን ከኢትዮጵያ መንገዶች ባለስልጣን ግቢ ውስጥ የምናቀርብ ይሆናል። እንግዲህ ራሂል፣ ስለ ኢትዮጵያ መንገዶች ባለስልጣን ምን ማለት ይቻላል? እንግዲህ ባለስልጣን መስሪያ ቤቱ በአሁኑ ወቅት ከሚያስተዳድራቸው ፕሮጀክቶች ውስጥ በመካሄድ ላይ ያሉ ፕሮጀክቶች ብዛት 187 ሲሆኑ ይህንን በኪሎ ሜትር ስንመለከተው 11811 ናቸው። መልካም። ከ2011 እስከ 2013 ዓ.ም ባሉ 3 ዓመታት ባለስልጣን መስሪያ ቤቱ ከ227.4 ቢሊዮን ብር በላይ ዋጋ ያላቸው 129 የግንባታና 30 የከባድ ጥገና ፕሮጀክት የወል ስምምነትን አካሂዷል። የዛሬው ዜናችን ከዚሁ ከኢትዮጵያ መንገዶች ባለስልጣን ይሆናል። አብራችሁን ቆዩ። በዜናችን ከያዝናቸው ጉዳዮች መካከል ስለ ወርሃ ጳጉሜ በተለይም ስለ ዛሬዋ ጳጉሜ 3 የምንላችሁ ነገር ይኖራል። ያጠናቀቅን ባለው 2013 ዓ.ም የህዳሴ ግድብ ግንባታና ድርድር ክራሞቱን እንቃኛለን። ስለ ጋሞ የአዲስ ዓመት በዓል አከባበርም በዜናችን ይዘናል። የስፖርት ዜናችንን ጨምሮ ሌሎች በዓል በዓል የሚሸቱ ዜና እወጃዎችን ወደ እናንተ ማድረሳችን እንቀጥላለን። ክቡራን ተመልካቾቻችን ከዚህ ከኢትዮጵያ መንገዶች ባለስልጣን ለሚቀርቡ ዜናዎች እኔ ራሂል ገብረ እግዚአብሔርና ሀብታሙ አብርሃም እያሳለፍንላችሁ እንቆያለን። ወርሃ ጳጉሜን እንዲሁ እየወደድናት እየናፈቅናት ምን ነው ባላለቀች የምንልናት የኢትዮጵያ ብቻ የሆነች ወር ናት። ለምንድን ነው እንዲህ ያለ እርሷን የመውደድ ስሜት የሚሰማን ስንል ብዙ እውነታዎች ቢኖሩም አንዱና ዋናው ወሯ ጥቂት ቀናት ስለያዘች ከሌላው ዓለም በተለየ የእኛ ኢትዮጵያውያን ወር ብቻ ስለሆነች በወሯ የሚስተዋለው መልክዓ ምድራዊ እውነት ለየት የሚል ስለሆነና ሌላም ሌላም እውነታዎችን መጥቀስ ይቻላል። ከሁሉ ደግሞ በወርሃ ጳጉሜ የሚገኝ ውሃ ሁሉ ጸበል ነው የመባሉ ነው። በተለይ በዛሬው ዕለት ጳጉሜ 3 ህጻናት በልዩ መልኩ ዝናብ ዘነበ አልዘነበ ብለው በጉጉት የሚጠባበቁባት ዕለት ናት። የአብሮ መዋልን፣ የመተሳሰብን፣ እውነትን የሚናፍቁባት የልጅነት ለዛቸውን የሚያጣጥሙባት ልዩ ቀን ነች። ሀብታሙ፣ ስለዚህ ቀን ልትነግረን ተዘጋጅተሃል መሰለኝ። ወደዛው እንለፍ። መልካም። ሃይማኖትም ከበዓልም አኳያ በጳጉሜ ህጻናት ሆነን ራቁታችንን ብርድ ሳንሰቀቅ እናቶቻችንም አባቶቻችንም ሳይከለክሉን የጳጉሜ ውሃ ጳጉሜ ቀድሰን ጳጉሜ ማረን ጳጉሜ አድነን እያልን እየሮጥን ጸበሉን ማለት ዝናቡ ሳይቀር ጸበል ነው። ለምን ቢባል መላእክት ለቀድሶተ ማያት ለአርጎተ መስዋዕት የሚወርዱበት ተርወ ሰማይ፣ በተለይ ጳጉሜ 3 ቀን የሩፋኤል ቀን ሰማያት የሚከፈቱበት የሰዎች ጸሎት የሚሰማበት ሰማይ ደጅ ኖሮት መስኮት ኖሮ የሚከፈት የሚዘጋ ሳይሆን የአመቱ ጸሎት የሚያርግበት ነው ተብሎ ስለሚታሰብ ሰፊ ጸሎት የሚደረግበት የጸሎት ማጠቃለያ እንደ የጸሎት በጀት መዝጊያ ማለት ይቻላል። ለቀጣዩ አመት አምላካችን በሰላም ቀጣዩን አመት ባርክልን፣ እስካሁን ደግሞ ያሳለፍነውን ሙሉ አመት አንተው በሰላም ስላሳለፍከን ከመከራ ካደጋ ስለሰወርከን እናመሰግንሃለን። ብዙዎች አብረውን ጀምረዋል፣ አብረውን አልጨረሱም። አሻግረን ሽግግር ናት እቺ ተንከተም ናት። የጳጉሜ ስምና ታሪክ ገዝፎና ጎልብቶ የሚታየው በመንፈሳዊ ዓለምና በመንፈሳዊ መነጽር ነው ይላሉ ሊቃውንቱ። በጳጉሜ ወር ውስጥ የሚዘንበው ዝናብ ጠበልና በረከት አለው ተብሎ ይታመናል። በተለይ ደግሞ ሊቀ ሕሩያን ደረጀ ግርማ እንዳሉት በቅዱስ ሩፋኤል ዕለት ዝናብ ከዘነበ ሰዎች ሆን ብለው ዝናብ እንዲመታቸው ያደርጋሉ። የቻሉት ደግሞ የዝናቡን ውሃ በዕቃ አጠራቅመው ለሌላ ጊዜ በጠበልነት ይጠቀሙበታል። በገጠር አካባቢም እንዲህ እየተባለ ይዜማል። በወርሃ ጳጉሜ 5 ቀናት ሙሉ በሩፋኤል ጸበል ተጠመቁ እያሉ ውሃ ባለበት ወንዝ ይጠመቃል ሁሉ ይላሉ። ጳጉሜ ልዩ ወር ናት፣ ቅድስ ናት፣ የምሕረትና የይቅርታም ወር ናት። ይቺ ወር ጳጉሜ ቀኗ 3 ሲሆን ርኅወተ ሰማይ ትባላለች። ከሚከበሩ ሃይማኖታዊ ታላላቅ በዓላት መካከል
አንዱ እንደሆነች ይነገርላታል። በየአመቱ ጳጉሜ 3 ሩፋኤል ቀን ነው ይላሉ የኢትዮጵያ ኦርቶዶክስ ተዋህዶ የሃይማኖት አባቶች። ርወተ ሰማይ ማለትና የስሙ ትርጉም የሰማይ መከፈት ማለት ነው። የሰው ልጆች የተባል ሁሉ ጸሎት ለመናቸው ምልጃ ተማጽኗቸው የሚያረጋግበት ከአምላክም ረዴት በረከት የሚያገኙበት እለት ነው ይላሉ ሊቃውንቱ። ለምን ቢባል በዚህ ቀን በሚዘንበው ዝናብ በእግዚአብሔር ቸርነት ብዙ ድውያን ፈውሰ ስጋ ፈውሰ ነፍስን የሚያገኙበት በመሆኑ ነው። በገጠርም ሆነ በከተማ በተለይም በርካታ ህፃናት በዚህ ዝናብ ይጠመቃሉ። በዚህ ዕለት የፈጣሪ ምሕረትና ቸርነት ለሰው ልጆች ሁሉ የሚወርድበትም ነው። በዚህ ምክንያት በእለቱ የሚዘንበው ዝናብ ተከትለው ለመጠመቅ የሚሯሯጡበት ዕለት ነው። በገጠሪቱ የኢትዮጵያ አንዳንድ ክፍሎች ጳጉሜ 3 ከዘነበ ሰብልን የሚያጠፉ እንደ ተምች፣ አንበጣ፣ አይጥ ወዘተ ሰውን የሚጎዱ እባብ፣ ጊንጥ የመሳሰሉት ጉዳታቸው መጪውን ዓመት ይቀንሳል ተብሎ ይታመናል። በገጠሪቱ የኢትዮጵያ ክፍል ያለው ሁኔታ ምን ይመስላል ስንል ጠየቅን መጋቢ አዲስ ሚስጥረ ስላሴ ማናዬ በስልክ ይህንን አሉን። እንግዲህ 363ኛው ቀን ላይ ነን ማለት ነው። ዛሬ 2013ን ልንሸኝ 2014ን ልንቀበል በመካከል ሁለት ቀናት ብቻ ነው የቀሩን። እንግዲህ ጳጉሜ 3 ቀን ከ13ኛው ወራት እጅግ ትልቅ የገነነ በዓል ከሚከበርባቸው ዕለታት አንዱ ነው። ይኸውም ቅዱስ ሩፋኤል በዓል ነው። በተጨማሪም ደግሞ ካህኑ መልከጼዴቅ ይታሰብባታል። አሁን የጳጉሜ የሶስት ቀኑን በተለየ አነሳ ነው እንጂ ጠቅላላ አምስቱን ቀን አበባ ዮሽ እያሉ ህጻናት ወደ ወንዝ ወርደው ነው የሚጠመቁ። ጳጉሜ አምስቱንም ቀን ሙሉውን ማለት ነው። የጥምቀቱ ስነ ስርዓት ፍጻሜ የሚሆነው የዘመን መለወጫ ሌሊት በመጠመቅና አበባውን ቀጥፎ እንግጫውን ነቅሎ ወደ ቤተሰብ በመመለስ አዲሱን አመት ለቤተሰብ እየዞሩ ያበስራሉ ህጻናት ያኔ። አምስቱን ቀን ግን ያው ያለማቋረጥ ወደ ወንዝ ሌሊት ወፍ ከመጮሁ አስቀድሞ ሌሊቱን ወርደው ተሰብስበው በአንድነት ታላላቆቹ የታናናሾቹን ኃላፊነት ወስደው ታናናሾቹን ጠብቀው አስጠምቀው በአንድነት የሰፈሩ ሰው ተሰብስቦ ነው የሚሄደው ማለት ነው። ህጻናቱ ወጣቱ ያው በገጠሪቱ ኢትዮጵያ ስንመለከት በዚህ አይነት መልኩ ነው የሚያልፈው። እንግዲህ ወደ ከተማው ስንመጣ ያው በግልጽ የምናየው ይህን የዕለተ ሩፋኤል ቀን ላይ ዝናብ ከዘነበ በተለየ ሁኔታ የሚደረገውን ነው የምናየው። ይቺ ወር ለኢትዮጵያዊ መተሳሰብና አንድነት መጎልበት አስተዋጽኦ አላት ይላሉ ሚስጥረ ስላሴ ማናዬ። አብሮ ማደግን ፍቅርን የሚያሳይና የሚያመለክት ነው። ስለዚህ አብሮ ማደግ አብሮ መፋቀር መዋደድን በትልቁ ያሳያል። በአእምሮ ውስጥ ትልቅ ነገር ነው የሚያሳልፈው። መተሳሰብ ፍቅርና አንድነት የሚጎለብትበት ነው ያሉን መጋቢ አዲስ ሚስጥረ ስላሴ ማናዬ የአዲስ ዓመት መልካም ምኞታቸውን በመጨረሻ ተመኝተውልናል። ዛሬም ከበዓሉ በረከት እንዲከፍለን በሀገራችን ላይ ያለው ክፉ ነገር ሁሉ እንዲርቅልን ኢትዮጵያውያን እንደ ቀድሞ እንደ ጥንቱ በአንድነት በፍቅርና በሰላም በመዋደድ በመተሳሰብና በመከባበር እንዲኖሩ ሞት መርዶና ሐዘን ከሀገራችን ላይ ርቀው በእውነት በሰላም እንድንኖር እናፍቃለሁ። የ13ኛዋን ወር የጳጉሜን 5 ቀናት በተለያዩ ስያሜዎች የማክበር ስነ ስርዓት ዛሬም ቀጥሎ ውሏል። የአዲስ አበባ ከተማ አስተዳደር ጳጉሜ 3ን የመልካምነት ቀን የሚል ስያሜ ሰጥቶታል። ጠቅላይ ሚኒስትር አብይ አህመድ ቀኑን አስመልክቶ ባሳለፉት መልእክት መልካምነት በማንኛውም ሁኔታ ቦታና ጊዜ ለሰው ልጆች ህይወት የሚበጀው ነገር ማድረግ ነው ብለዋል። ጠቅላይ ሚኒስትሩ መልካምነት ቀናነትና መስጠት በውስጡ ይዟል ያሉ ሲሆን መልካሞች የበዙባት ሀገር ብልጽግና ሩቅ አይሆንባትም የሚል መልእክት አስተላልፈዋል። የአዲስ አበባ ከተማ አስተዳደር የመልካምነት ቀንን በተለያዩ ዝግጅቶች አክብሯል። ምክትል ከንቲባ ወይዘሮ አዳነች አበቤ በክረምት ወራት ባለሀብቶችን፣ በጎ ፈቃደኛ ወጣቶችንና ልዩ ልዩ ተቋማትን በማስተባበር በጉለሌ ክፍለ ከተማ የታደሱ 1845 ቤቶች ርክክብ እንደተደረገላቸው ተናግረዋል። በክፍለ ከተማ ለሚገኙ የፌዴራልና የአዲስ አበባ ፖሊስ አባላትም የሰንጋ በሬ ስጦታ የተበረከተ ሲሆን 6500 ለሚሆኑ ለክፍለ ከተማው ነዋሪዎች፣ ለአቅመ ደካሞች የተለያዩ ምግብ ቁሳቁሶችንም ምክትል ከንቲባዋ አስረክበዋል። በተጨማሪም የመልካምነት ቀን ምክንያት በማድረግ በወዳጅነት አደባባይ ለ1000 አቅመ ደካማ ነዋሪዎች፣ አርበኞችና አካል ጉዳተኞች የበዓል ስጦታና ማዕድ ማጋራት መርሃ ግብርም ተከናውኗል። የነጻ የትራንስፖርት አቅርቦትና 1.5 ሚሊዮን በላይ የሸገር ዳቦ በነጻ ማከፋፈል የዝግጅቱ አካል መሆናቸውን ከከተማዋ ፕሬስ ሴክሬታሪ ቢሮ ያገኘነው መረጃ ያመለክታል። ምንም እንኳ ጳጉሜ 3 በመልካምነት ቀን ቢከበርም ኢትዮጵያ አሁን ካለችበት አስቸጋሪ ሁኔታ አንጻር ሁሌም መልካምነት መተግበር እንዳለበት ብዙዎች ይስማማሉ። የታላቁ ኢትዮጵያ ህዳሴ ግድብ ሁለተኛ ዙር ሙሌት የተጠናቀቀው በክረምቱ አጋማሽ ሐምሌ ወር ላይ ነበረ። የሙሌቱ መጠናቀቅም የዓለም መገናኛ ብዙሃን መነጋገሪያ ሆኖ ሰንብቷል።
ይሁንና እያጠናቀቅነው ባለው 2013 ዓ.ም የህዳሴው ግድብ የዓለምን ትኩረት በተለያዩ መንገዶች ስቦ ቆይቷል። የህዳሴው ግድብ ግንባታና ድርድር የ2013 ክራሞቱን ቃኝተናል። አማኑኤል ይልቃል። ታላቁ የኢትዮጵያ ህዳሴ ግድብ በ2013 የዓለምን ትኩረት ስቦ የቆየበት ዓመት ነው። እስከ የመንግስታቱ ድርጅት የጸጥታው ምክር ቤት ድረስም የህዳሴው ግድብ ጉዳይ መወያያ አጀንዳ ሆኗል። ኢትዮጵያን 2013 ዓመተ ምህረትን የተቀበሉት የህዳሴ ግድብ አንደኛ ዙር ሙሌት የመጠናቀቁ ዜና ድባቡ ሳይጠፋ ነበር። ይሁንና በታዛቢነት ገብታ የአደራዳሪነት ሚና ይዛ ከነበረችው ከወደ አሜሪካ የተሰማው የዶናልድ ትራምፕ ንግግር ብዙዎችን ያስደነገጠ ነበር። ኢትዮጵያ በአሜሪካ የተቀመጠላትን የድርድር መንገድ አልቀበልም ብላ መውጣቷ ያበሳጫቸው ይመስሉ የነበሩት ትራምፕ ግብጽ ግድቡን ታፈነደዋለች ብሎ መናገራቸው የመገናኛ ብዙሃንን ትኩረት ስቦ ቆይቷል። በጣም አደገኛ ሁኔታ ነው፣ ምክንያቱም ግብጽ በዚህ መንገድ አትቀጥልም። በመጨረሻ ግድቡን ያፈነዱታል። ግልጽ አድርጌ እናገራለሁ፣ ግድቡን ያፈነዱታል። ኢትዮጵያም ይህንን የዶናልድ ትራምፕ ንግግር የጦርነት ነጋሪት ጉሰማ ነው የሚል ወቀሳን አቅርባለች። ኢትዮጵያ ከዚህ ቀደም ብሎ ለደህንነት ሲባል በህዳሴው ግድብ ዙሪያ በረራዎችንም አግዳ ነበር። ጥቅምት 24 በትግራይ ጦርነት መጀመሩ የህዳሴው ግድብ ሁኔታ ላይ ሌላ ውስብስብ ሁኔታን ፈጥሯል። በጊዜ ሂደት አቋሟ ወደ ግብጽ የተገለበጠው ሱዳን የኢትዮጵያ ወታደሮች በትግራይ ክልሉ ጦርነት ድንበር መልቀቃቸውን እንደ አጋጣሚ ተጠቅማ በምዕራብ ጎንደር የሚገኝ ቦታን ይዛለች። ይህም መቋጫ ማግኘት ያልቻለው የሶስቱ ሀገራት የህዳሴው ግድብ ድርድር ላይ ሌላ የዲፕሎማሲ ጫና ፈጥሯል። ታላቁ የኢትዮጵያ ህዳሴ ግድብ ግንባታው ከተጀመረ 10ኛ ዓመቱን የሚያዘው በዚሁ በ2013 ዓ.ም ነበር። ከግድቡ ግንባታ እኩል ዕድሜ ያለው የህዳሴው ግድብ ድርድር በ2013 ዓ.ም ፍሬ ሳያፈራ ቀጥሏል። ሀገራቱ በተለያዩ ጊዜያት የተለያዩ ንግግሮችን አድርገዋል። በዓመቱ አጋማሽ ላይ የአፍሪካ ህብረት ሊቀመንበርነትን የተረከቡት የኮንጎ ፌሊክስ ቺሴኬዲም በኮንጎ ሀገራቱን ለማደራደር ያደረጉት ሙከራ የተሳካ አልሆነም። ህዳር መጨረሻ ላይ ንግግር አቋርጣ ወጥታ የነበረችው ሱዳን በአፍሪካ ህብረት የሚመራው ድርድር ሌሎችንም እንዲያካትት ስትወተውት ቆይታለች። ሱዳን ድርድሩን ከአፍሪካ ህብረት በተጨማሪ የመንግስታቱ ድርጅት፣ የአውሮፓ ህብረትና አሜሪካ እንዲመሩ ጠይቃለች። ኢትዮጵያን በበኩሏ ለአፍሪካዊ ችግሮች አፍሪካዊ መፍትሄ ነው የሚያሻቸው በሚለው አቋም አጽንታለች። በዚሁ ዓመት የመካከለኛው ምስራቅ ሀገራትም የህዳሴው ግድብ ጉዳይ ትኩረታቸውን ስቦ ነበር። ሳውዲ አረቢያ በየካቲት ወር ላይ በህዳሴው ግድብ ዙሪያ ሀገራቱን ላደራደር በማለት ጥያቄ አቅርባ ነበር። በመጋቢት ወር ላይ ደግሞ የተባበሩት አረብ ኤምሬት በህዳሴው ግድብ ዙሪያና በኢትዮ ሱዳን ድንበር ጉዳይ ሀገራቱን ላደራደር የሚል ጥያቄን አቅርባ ነበር። የግብጽና ሱዳን ተደጋጋሚ ወታደራዊ ልምምድም በዚሁ ዓመት ህዳሴው ግድብን የተመለከተ ሌላኛው ጉዳይ ነበር። የሁለቱ ሀገራት ወታደሮችና የጦር መኮንኖች በጋራ ሲያደርጓቸው የነበሩ ወታደራዊ ልምምዶች ከህዳሴው ግድብ ጋር ተያይዘው ሲነሱ ቆይተዋል። የአባይ ጠባቂዎች የሚል ስያሜ የተሰጣቸው የሁለቱ ሀገራት ወታደሮችም የልምምዱ አካል ነበሩ። የግብጽና ሱዳን ልምምድ ኢትዮጵያ የግድቡን ሁለተኛ ዙር ውሃ ሙሌት ባቀደችው ጊዜ እንደምታከናውን መግለጿን ተከትሎ ጫና ለማሳደር ያቀደ ነው የሚል ትንተናም ሲሰጥ ነበር። የተለያዩ ወታደራዊ ልምምዶችን በጋራ ሲያደርጉ የቆዩት ሱዳንና ግብጽ የህዳሴው ግድብን ጉዳይ የአረብ ሊግ እንዲወያይበት በጋራ ጠይቀዋል። የሊጉ 22 አባል ሀገራት የውጭ ጉዳይ ሚኒስተሮችም በኳታር ዶሃ የህዳሴው ግድብን አስመልክተው መክረዋል። የምክክራቸው ውሳኔም የሊጉ አባል ሀገራት የሆኑት ግብጽና ሱዳንን አቋም የሚደግፍ ነበር። ሊጉ በስብሰባው ማጠናቀቂያ ላይ የመንግስታቱ ድርጅት የጸጥታው ምክር ቤት የህዳሴው ግድብን አስመልክቶ ጣልቃ እንዲገባ ጠይቋል። የጸጥታው ምክር ቤት ስራው ምንድን ነው? የግብፃውያንና የሱዳኖች መልእክት ግልጽ ነው። ምክር ቤቱ ኃላፊነቱን መወጣት አለበት። ከዚህም ባሻገር ውሳኔው የጸጥታው ምክር ቤት የሀገራቱን ግጭት አስመልክቶ አስቸኳይ ውይይት እንዲያደርግ ይጠይቃል። ኢትዮጵያን በበኩሏ ግድቡ የህልውናና ሚሊዮኖችን ከድህነት የማውጣት ጉዳይ መሆኑን ገልጻ ሱዳንና ግብጽ የግድቡን ግንባታ ፖለቲካዊ ቅርጽ ማስያዛቸውን ወቅሳለች። ይሁንና ኢትዮጵያ በህዳሴው ግድብ ጉዳይ በጸጥታው ምክር ቤት መቀመጡ አልቀረላትም። የውሃ መስኖና ኢነርጂ ሚኒስትሩ ኢንጂነር ስለሺ በቀለ የኢትዮጵያን አቋም በምክር ቤቱ አስረድተዋል። የአፍሪካ ህብረት ጉዳዩን ይዞታል፣ ድርድራችንንም እያመቻቸ ነው። ለዚህ ነው እነዚህ እህት አገሮች ጉዳዩን ወደ ጸጥታው ምክር ቤት ማምጣትን መምረጣቸው አሳዛኝ ሆነው።
ይሁንና የጸጥታው ምክር ቤት የግድቡን ጉዳይ ወደ በአፍሪካ ህብረት ስር እየተደረገ ወዳለው ድርድር መልሶታል። ይህም ለኢትዮጵያ ትልቅ ዲፕሎማሲያዊ ድል ተደርጎ ተቆጥሯል። የጸጥታው ምክር ቤት ምክክር በተደረገ በ10ኛው ቀን ሐምሌ 2ም ኢትዮጵያ የህዳሴው ግድብ ሁለተኛ ዙር ሙሌት መጠናቀቁን አስታውቃለች። አሁን እየገባ ባለው 2014 ዓመተ ምህረት መጀመሪያ ወራት ላይም ታላቁ የኢትዮጵያ ህዳሴ ግድብ በሁለት ተርባይኖቹ ለመጀመሪያ ጊዜ ኃይል ማመንጨት እንደሚጀምር ይጠበቃል። ሊገባደድ ቀናት በቀሩት በ2013 ዓመት በመተከል ዞን ቢያንስ 538 ሰዎች በታጣቂዎች መገደላቸውን የሰብአዊ መብቶች ተሟጋች ድርጅት ሪፖርት አመለከተ። አሻም ዓመቱ ውስጥ የተከሰቱ አበይት ጉዳዮችን አስመልክታ እያሰራች ባለችው አሰሳ እንደተረዳችው በቤኒሻንጉል ጉሙዝ ክልል መተከል ዞን በታጣቂዎች በሚፈጸሙ ጥቃቶች ከ500,000 በላይ ሰዎች ሲፈናቀሉ ቢያንስ 538 ሰዎች ደግሞ ተገድለዋል። ይህን ማባሪያ ያጣ ጥቃት ለማስቆም በጠቅላይ ሚኒስትር የበላይነት ጭምር የሚመራ የተቀናጀ ግብረ ኃይል ቢቋቋምም እልባት ያመጣ መስሎ አልታየም። የመተከል ዞን የዓመቱ ክራሞት በተከታዩ ዘገባችን ተመልክተነዋል። ዮሐንስ አሰፋ። በቤኒሻንጉል ጉምዝ ክልል መተከል ዞን የሰዎች ግድያ፣ የከብቶች ዝርፊያ፣ የነዋሪዎች መፈናቀል የሰርግ ተግባር ከሆነ ዓመታት ተቆጥረዋል። በርካቶች ተገድለዋል። በአስር ሺዎች የሚቆጠሩት ከቀያቸው ተፈናቅለዋል። ይህን የዜጎች እንግልት ለማስቆም መንግስት የተቀናጀ ሲለሰየመው ግብረ ኃይልም ተቋቁሟል። ምንም እንኳን ግብረ ኃይሉ ቢቋቋምም የዜጎች ሞት አልቆመም፣ መፈናቀሉም አልቀነሰም። አሻም የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ፣ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉና ሌሎች ተአማኒነት ያላቸውን የመረጃ ምንጮችን እማኝ አድርጋ ሊጠናቀቅ ቀናት በቀሩት የ2013 ዓመት ምን ያህል ዜጎች ጥቃቶቹ ሰለባ ሆኑ የሚለውን ዳሰሳ ለማድረግ ሞክራለች። ሁለቱ የሰብአዊ መብት ተሟጋች ተቋማት የመተከል ዞንን አስመልክተው በወረሃ መስከረም መጀመሪያ ላይ መግለጫ አውጥተዋል። ኢሰመጉ መስከረም 9 አስቸኳይ ሲል ሰየሙ ባወጣው መግለጫ በነሐሴ 29፣ 30፣ ጳጉሜ 1ና 2 በዞኑ አሰራር ስር ባሉት ጉባ፣ ዲባጤ፣ ቡለንና ወንበራ ወረዳዎች ውስጥ በሚገኙ በርካታ ቀበሌዎች ማንነታቸው አልታወቀም በተባሉ አካላት ዘግናኝ ጥቃት ስለመፈጸሙ አስታውቋል። ኢሰመኮም በተመሳሳይ መልኩ በጳጉሜ 1 እንዲሁም ከጳጉሜ 2 እስከ መስከረም 3 ቀን 2013 ዓ ም ድረስ ቢያንስ 2 ጥቃቶች ስለመፈጸማቸው መረጃዎች ደርሰውኛል ብለዋል። ኮሚሽኑ እንዳለው ባልታጠቁ ንጹሐን ላይ ግድያ መፈጸሙን፣ በመቶዎች የሚቆጠሩት ደግሞ መፈናቀላቸውን አረጋግጧል። ተቋሙ በክልሉ ባልታጠቁ ንጹሐን ላይ ደረሱን ጥቃቶች፣ ግድያዎችና መፈናቀሎችን ሙሉ በሙሉ አውግዟል። በክልሉ ሰላምና መረጋጋት እንዲኖር በመከላከያ ሰራዊት፣ በፌዴራል ፖሊስና በክልል የጸጥታ ኃይሎች ሰላምን ለማስጠበቅ እየተደረገ ነው ያለውን ጥረትም አበረታታለሁ ሲል ገልጿል። በዚሁ በመተከል ዞን ቡለን ወረዳ በኩጂ ቀበሌ ታህሳስ 13 ቀን 2013 ዓ ም በተፈጸመ ጥቃት 207 ንጹሐን ስለመገደላቸው ኮሚሽኑ አስታውቋል። አሻም ኮሚሽኑንና ጉባኤውን እንዲሁም ሌሎች ምንጮችን ዋቢ አድርጋ ባደረገችው አሰሳ እስከ ወረሃ ጥር ድረስ ቢያንስ በየወሩ አንድ ጥቃት ተፈጽሟል። በዚህም መሰረት በተለይ ኢሰመጉ ያሰባሰባቸው መረጃዎች እንደሚያሳዩት 500 ሰዎች በአምስት ወራት ውስጥ ተገድለዋል። በመቶ ሺዎች የሚቆጠሩት ደግሞ ተፈናቅለዋል። እንደተባበሩት መንግስታት ድርጅት ከሆነ ደግሞ ከ530,000 በላይ ሰዎች ከዚሁ ዞን ተፈናቅለዋል። በአካባቢው የሚፈጸመውን ተደጋጋሚ ጥቃት ለማስቆም በሌትናል ጄኔራል አስራት ዴኔሮ የሚመራ እየተቀናጀ የተሰኘ ግብረ ኃይል ቢቋቋምም የታሰበውን ያህል ለውጥ ያመጣ አይመስልም በሚል ይወቀሳል። ከወራት በፊት ከአንድ አካባቢ ወደ ሌላ በተሽከርካሪ ሲጓዙ የነበሩ ዜጎችን መግደል፣ ከቀያቸው ማፈናቀል ያስመረረው የሚመስለው የአማራ ክልል የራሱን የጸጥታ ኃይሎች ወደ ስፍራው ሊያሰማራ እንደሚችል ጠቁሞ ነበር። ይህም የቤኒሻንጉል ጉምዝ ክልልን ጨምሮ ሌሎች አካላት ሲነቅፉት፣ በአንጻሩ ደግሞ ሌሎች ሲደግፉት ተስተውሏል። በማያባራ መልኩ የቀጠለው ይህ ጥቃት በዓመቱ መገባደጃ ወራትም ቀጥሏል። ላብነትም የኢትዮጵያ ሰብአዊ መብቶች ኮሚሽን ሐምሌ 3ና 4 ቀን 2013 ዓ ም በመተከል ዞን ቡለን ወረዳ በምትገኘው ኢማንጅ ቀበሌ ተከስቷል ባለውና ግጭት ሲል በጠራው ድርጊት ቢያንስ 16 ሰዎች ተገድለዋል። ሐምሌ 4 ከአንድ ቀን አስቀድሞ በታጠቁ ኃይሎች ስለመገደላቸው በሚነገር የአንድ የኢማንጅ ቀበሌ ነዋሪ የቀብር ሥነ ሥርዓት ወቅት በተከሰተና የአጸፋ ስለመሆኑ በሚነገር ጥቃት ተጨማሪ 15 ሰዎች ሕይወት አልፏል ብሏል ኮሚሽኑ። በወረሃ ነሐሴ ደግሞ በአራተኛው ቀን ከአማራ ክልል ቻግኒ ከተማ ተነስተው ወደ ግልገል በለስ ሲጓዙ ከነበሩ ሁለት የህዝብ ማመላለሻ ተሽከርካሪዎች ላይ በተፈጸመ ጥቃት ቢያንስ 7 ሰዎች መገደላቸውን የዞኑ የተቀናጀ ግብረ ኃይል አስታውቋል። አሻም በወረሃ ሐምሌ አጋማሽ ግብረ ኃይሉን የሚመሩትን ሌትናል ጄኔራል አስራት ዴኔሮን አነጋግራ በሰራችው ዘገባ እጅ አልሰጡ ያሏቸው በእርሳቸው አገላለጽ ሽፍቶች ላይ የማያዳግም እርምጃ እየተወሰደ መሆኑን ጠቅሰው ነበር። በነሐሴ 8 ደግሞ ክልሉ ሁሉም የጸጥታ አካላት ሽብር ለመፍጠር በሚንቀሳቀሱም ጸረ ሰላም ያላቸው ኃይሎች ላይ የማያዳግም እርምጃ እንዲወስድ ትዕዛዝ አስተላልፏል።
አሻም በሰራቹ ቦፍ በረር ሐሰሳ ቢያንስ ከባግሜ 2012 እስከ ናሲ 2013 ዓመተ ምህረት ድረስ 538 ሰዎች ተገድለዋል። በባለፈው የናሲ ወር የዞኑ ሰላምና ልማት ለማረጋጋት ቤንሻንጉል ጉሙዝ ክልልና የአማራ ክልል የጋራ ስምምነት ላይ መረሳቸው ዘግቧል። ቀጣዩ የ2014 አዲስ ዓመት በዞኑ የሚኖሩ ንጹሃን ሰዎች ከድንገት የግድያዎች ካልታሰቡ መፈናቀሎች ይድኑ ዘንድ የክልሉና የፌደራሉ መንግስት ከፍተኛ ስራዎች እንደሚጠበቅባቸው በብዙዎች ሲነገር ይደመጣል። በዓላት ሲመጡ ሁሉም እንደየባሉ ባልን ሞቅ ደመቅ አድርጎ ለማክበር ሽርጉድ ማለቱ የተለመደ ተግባር ነው። በኢትዮጵያ ደግሞ በርካታ ብሔር ብሔረሰቦች ይገኛሉ። እነዚህ ብሔር ብሔረሰቦች የራሳቸው አኗኗርና ባህል አላቸው። ለዛሬ የጋሞ አዲስ ዓመትን አከባበር እናስቃኛቸዋለን። ትብለጽ ተስፋ ያዘጋጅተዋለች። ተከታትለን እንመለስ። ዮ ሐሹ ኦራት ላይ ተጋቴስ ሐሹ ኦራት ላይ ተጋቴስ ዮ የተባባሉ የአዲስ ዓመት መምጣትን በደስታ ይቀበሉታል። የጋሞ ብሔረሰቦች ለጋሞ ብሔረሰብ አዲስ ዓመት ትልቅ ትርጉም አለው። በተለይ ለጋሞ አባቶች የቤት ስራቸውን ያበዛላቸዋል። አዲስ ዓመት ከመግባቱ በፊት ከናሴ 16 ጀምሮ የአዲሱን ዓመት መግባት በጉጉት ይጠብቁታል፣ ይዘጋጁበታል። የሚጀምሮ ከናሴ 16 ጀምሮ በዓሉ ከ16 ጀምሮ እንደገና መስቀል የሰው ብቻ ሳይሆንም የከፍቶችን መስቀል አለ። የከፍቶችን መስቀል አለ። እንግጫ ከማለት አብራሽ ምንድነው? ጮፌ ነው ምንለው? ካሎም ይባል ነገር አለ። ካሎ ማለት የከፍቶች መስቀል ነው። ይሄ ካሎ መቼ ነው? ከ16 ጀምሮ ሙራም ይባላል። የካሎ አባት ትልቅ ሜዳ አለ፣ እንደ ጃል ሜዳ አይነት። ለምሳሌ ወደኛ ጋር ስንሄድ ወደ ጋሞ ጎፋ ዞን ላይ በተለይ ነው በጣም በቅርብ ማቆሎር ዘይ ላይ ላካ ሳይሆን ወደ ላካ አካባቢ እንደገና በተለያዩ ሆርሞ የሚባል አካባቢ አለ። ወደ ላይ ወደ ጨንቻም ብንሄድም እንደዚሁ፣ ዶኮም ብንሄድ እንደዛ። እዛ አካባቢ ላይ ትላልቅ ሜዳዎች አሉ። መስከረም አንድ ላይ ሙራው ሄዶ ያንን ሲነቅል ነው። በዚህ መሀል ላይ ሌላ ከፍት በአጋጣሚ ሄዶ እንኳን ሆን ተብሎ ሳሯን የሚያበላ አንትን ቤት አንትን ሰው ካለ ይቀጣል፣ ይቀጣል። ያ ቅጣቱ የተወሰነ ነገር ይቀጣና ያ የሚቀጣው ገንዘብም ከሆነ አይበላም፣ አይጠጣም፣ ለሽማግሌዎቹ ይቀመጣል። በሆነ ቦታ ላይ ምናልባት እርጉዝ የሆነች ነፍሰ ጡር የሆነች ከፍት ከሆነች ብዙ ጊዜ ጫና አይደረግባት። ጋሞና የመስቀል በዓል ይበልጥ ቢጎሉም የአዲስ ዓመት መምጣትን ተከትሎ እርቅና አብሮነት ይበልጥ ይተሳሰራሉ ይላሉ አቶ መንግስቱ። የተጣላም ሰው ካለ ለቅሶም ካለ ሁሉም ነገር በዛን ቀን ይቅር ነው የሚባለው። ወደ ሌላኛው ሽምግልናው ጋር አልገባንም። አሁን አዘንተኛም ካለ አዘኑን እሳት ከመውጣቱ በፊት አዘኑን ጠዋት ላይ አዘንተኛም ካለ ጠዋት ላይ ሰው በጠዋት ይመጣና እርሙን ያወጣል በጠዋት። ከዛ በኋላ አዘኑን ያለውን ነገር እንትን ይላል። በቃ እግዚአብሔር ለመጭዋን እንደ ፈሳሽ ውሃ ይዞ ይሄድ፣ ከዚህ በኋላ ሰላም ያምጣ ይባልና የተጣላው ምን ያለው እሳት ወይም ደመራ ከመውጣቱ በፊት ይታረቃል። በየቤቱም ሄደ ሽማግሌዎችም ያስታርቃሉ። ማንም እምቢ የሚል ነገር የለም በዛ ጉዳይ ላይ። ከዚህ በኋላ ደመራው ይወጣል። አዲስ ዓመት ከመግባቱ ቀደም ብሎ በጋሞ ጎፋ ዞን በሚከናወነው የእርቅ ስነ ስርዓት አሻፈረኝ የሚል እንደማይኖር ይነገራል። ቡሻ ላይ ሽማግሌዎች አሉ። ነገራችን ላይ ዳኝነት የመጣው ባህላዊ ዳኝነት ቡሻ ላይ አሁን ሶስት ዳኞች ናቸው ያሉት፣ ሶስት ሽማግሌዎች ማለት እነሱ አለቃ አለ፣ ዱጋ አለ፣ ከኦ የሚባል ነገር አለ። ያው ወደ ዘመናዊ ስንመጣ ከኦ አለ፣ ዳኛው አለ። ምንድን ናቸው እነዚህ ጋር ስንሄድ የሸፈል ሽማግሌዎቹ ከስር ያሉት አሉ፣ ሰፈር ላይ የሚያስተዳድሩ። አሁን እነዚህ ማነው አለቃ፣ ዱጋ፣ ከኦ የምንላቸው አሁን አገራችን ላይ ወይም ቤትም ዓለም ላይ እንደምናየው ሚኒስትር አለ፣ ጠቅላይ ሚኒስትር አለ፣ ፕሬዚዳንት አለ። ከኦ ፕሬዚዳንት ነው፣ አለቃው ጠቅላይ ሚኒስትር ነው ማለት ነው። ጠቅላይ ሚኒስትሩ ማለት ምንድን ነው? ሁሉንም የሚገዛው የሚያስታርቀው እሱ ነው። እና እሱ ጋር ቅድሚያ ፕሬዚዳንቱ ጋር ወይ ከወጓ ሳይክል ቀጥታ እዛ ይሄዱና እነዚህ ሰዎች ተጣልተዋል። በከፍት ሊሆን ይችላል፣ ሊገዳደሉም ይችላሉ። ብዙ ነገሮች አሉ።
አሁን በዚህ መሃል ላይ ቅድሚያ ከሰር ከታች ይጀምራል ከጎረቤት ይጀምራል እንዲ ይባላል አረብ አካቹን ይባላል እያለ አሁን ሁዱጋው ጋር ይሄዳል ሚኒስትሩ ጋር ይሄዳል እንዲ ይባላል ይቀጥልና አለቆች ጋር ይሄዳል አለቀው በዚህ መሃል ላይ አባካቹን እንደና ያደራደራል እንደውም ብዙን ጊዜ ያው የሚታወቀው ጋሞ ላይ ዞኑ ላይ አጠቃላይ ቄጠማና ሳር ይዞ አባካቹን ይቀርባል ተንበርክኮ ይለምናሉ እነዛ ሁለቱ አባካቹን በዚህም በዛም ተንበርክኮ አባካቹን ምንም አይጠቅመንም የሞተ እንኳን የተገዳደለም ካለ ከነዚህ ውጪ ያወጣ ካሳም ካለ ይክሳል ቅጣትም ካለ ይቀጣል እ ከዛ እንቢ ካለ ካውጋ ይቀርባል አቶ አለማየሁ ዶዴ በጻልቄ ማህበር አባልና በጋሞኛ ሙዚቃ ይታወቃሉ አዲስ ዓመት ሲመጣ በአከባቢው ማህበረሰብ የማይረሳና የሚናፍቅ አከባበር እንዳለ ነው የነገሩን ዮ ማስቀላዮ ይያሉ ዮ ማስቀላዮ ይያሉ በቃ እየዘፈኑ ይወጣሉ ወጣቱም እዛው እርስ በርስ ላሌ ላሌ ይያሉ ሃያ ላሌ ይያሉ እየጨፈሩ በራሳቸው እነሱም ይወጣሉ ሴቶች አርግቶች ደሞ ሃይላሻ ሃታይላሻ ሃይላሻ ይያሉ የሚያርጉት ድርጊት በቃ የሚደንቅ ነው እንዴ አይጨፍሩም ይዞ ልክ እንደ እንትን ተያይዞ በቃ ለማየት ሰው አይቶ የማይጠግብ ነገር አርጎ ነው የሚሰሩት እና በጣም ደስ ይላል ወንዶቹም ዱላውን ይዞ እየጨፈሩ ይወያሉ ይጨፍራሉ ማለት ነው የጋሞ ብሔረሰብ ያዲሱን ምግባት ተከትሎ የርቅ ስነስርዓት ከማከናወኑ ጎን ለጎን የበሬ ቆብ የተቸገሩትን መርዳትና ሌሎችንም አዲስ አመት ከመግባቱ በፊት አጠናቀው አዲሱ አመትን በሰላም ይቀበላል ልጆቻቸው መጥተው ዮ ብሎ በመደዳ የቤተ ዘመዶቹን እንዲነካክቱ በየወጣ ሁሉ ዮ ይያሉ እንትስሉ ያ ለማየት በቃ ያጓጓል ያን ቱሪስቶቹም እሱን ለመቅረጽ በቃ የጉድ ነው መኪና የሚገባው እዛ ያ በቃ ደስ ይላል ዮሆ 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 ማስቀላ ዮሆ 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 ማስቀላ ይላሉ ከዛ እነሱ ዮሆ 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 ማስቀላ አባ ማስቀላይ ወራት ሰለይቴ አባ ማስቀላይ ላሞተሹ አባ ማስቀላይ ወራት ሰለይቴ አባ ማስቀላይ ላሞተሹ ላይተን ክራይሲ ወራት ሰለይቴ ወይሴት እስትሪ ጾምፔ አይተና ማስቀላን ሲቆፈቲ ኖሽባያ ማካይኖ ሳሮ ደሮ ኢታቴና ማስቀላይ ወርሰዳ ውሬካ አና ሲቆስማ ምራ ግሽትሪማና አሽራታ ላይ ተጋተስ መልካም በዓል ወላይታ ሶደናይ ተራ ወላይታ ሶደናይ ተራ አምባታ ክብራን ተመርካቾቻችን እየተከታተላችሁ የምትገኙት የጳጉሜ 3 ያሻም ዜናዎችን ነው ዜናዎቹ እየተላለፉ የሚገኙት ከኢትዮጵያ መንገዶች ባለስልጣን ሙዚየም ውስጥ ነው እስቲ ስለ ኢትዮጵያ መንገዶች ባለስልጣን የተወሰነ ነገር እንበል ራይ መልካም እንግዲህ ቀደም ብለን ባለስልጣን መስሪያ ቤቱ ስለሚያስተዳድራቸው ፕሮጀክቶች የተወሰነ ገልጸን ነበር አሁንም እዛው ላይ ነው ያለነው በ2013 ዓመተ ምህረት በግዢ ሂደት ላይ ያሉ የሚፈረሙ ወይም ውል የተፈረመላቸው ፕሮጀክቶች ብዛታቸው 55 ሲሆን በኪሎ ሜትር ስንመለከት ደግሞ ፕሮጀክቶቹ 3756 ናቸው በተጨማሪም በዲዛይን ላይ ያሉ በ2014 ወደ ግንባታ የሚሸጋገሩ የፕሮጀክቶች ብዛት 68 የፕሮጀክቶቹ ኪሎ ሜትር ሽፋን ደግሞ 5220 ኪሎ ሜትር ነው ዋና ዋና መንገዶች ጥገና ቅድም አለ የፕሮጀክቶች ብዛት 124 ነው ይህንን ደግሞ በኪሎ ሜትር ስንመለከተው 9294 ይሆናል ሽፋኑ ማለት ነው ክብራን ተመልካቾቻችን ያሻም ዜናዎች የጳጉሜ 3 ይከተላሉ ስለምትከታተሉን በጣም ደስ ይለናል ካፍታ ቆይታ በኋላ ተመልሰን እንገናኛለን
ካፍታ ቆይታ በኋላ ተመልሰናል። ዜናዎቻችን እንደቀጠሉ ናቸው። በኢትዮጵያ የክረምት ወቅት የመጽሐፍ ንግድና የአንባቢያን ፍላጎት ያያይላል። መጽሐፍት እንደየወቅቱ የተለያየ ገበያ ያላቸው በመሆኑ በክረምት ወቅት ትምህርት ነክ መጽሐፍት በስፋት ገበያ ላይ እንደማይውሉ አሳታሚዎች ይገልጻሉ። አሳታሚዎች ደራሲያንና ተደራሲያንን በአንድ ማዕድ የሚያገናኙ መድረኮችም በክረምት በስፋት ይስተዋላሉ። መድረኮቹ መጠናከር እንዳለባቸውና ለታዳጊዎች የሚመጥኑ መጽሐፍትን ዝግጅት ላይ ትኩረት እንደሚያስፈልግ አሻም ያነጋገረቻቸው ደራሲያን፣ አንባቢያንና አሳታሚዎች ይናገራሉ። ኤልያስ ክፍሌ። በኢትዮጵያውያን ዘንድ የክረምት ወራትን ብርድ ተከትሎ እንደ በቆሎ ጥብስ ያሉ ንግዶች ይደራሉ። የአእምሮ እህል ውሃ የሆኑት መጽሐፍትም እንደዛው። የኢትዮጵያ የክረምት ወራት በተለይም ለትምህርት ማህበረሰቡ የረፍት ጊዜ ሲሆኑ ከአመት እስከ አመት የሚሰሩ ሰራተኞችም የአመት ረፍታቸውን ለመውሰድ የክረምት ወራትን ይመርጣሉ። በመሆኑም በበርካታ አንባቢያን ዘንድ የክረምት ወራት ምቹ የንባብ ጊዜ ተደርገው ይወሰዳሉ። የእነሆ መጽሐፍት ስራ አስኪያጅ የሆኑት አቶ ኤርሚያስ በላይነ አዳዲስ ደራሲያንም ሆኑ እውቆቹ ከሰኔ በኋላ ባለው ጊዜ ውስጥ በርከት ያሉ መጽሐፍትን ወደ ገበያው ይዘው እንደሚመጡ ይናገራሉ። ነገር ግን የኮሮና ቫይረስ ወረርሽኝና የሀገሪቱ የጸጥታ ሁኔታ በዘንድሮ ክረምት የመጽሐፍት ህትመትና ንግድ ላይ ጫና ማድረሳቸውን ተናግረዋል። ብዙ ጊዜ እንደው ይህ ከሰኔ ወር ግማሽ በኋላ ብዙ መጽሐፍቶች ገበያ ላይ ይመጣሉ። ብዙ የተለያዩ መጽሐፍቶች አዳዲስ ደራሲያን ወይም ደግሞ ውቅ ደራሲያን ከዚህ በፊት ሌሎች ስራዎች ያላቸው ስራዎቻቸውን ክረምት ላይ የማምጣት ወይም ደግሞ ከክረምት በፊት እንኳን ደርሶ ቢሆን ለክረምቱ ትንሽ የማቆየት ሰው በደንብ ላይ ሰው ጋር ለመድረስ የሚያነበው ሰው ጊዜ ጋር ለመድረስ እንዲህ አይነት ነገሮች አሉ። ረጅም ጊዜ ነው እንዲህ አይነት ነገሮች እንትን ያሉት። ቢያንስ ይችን አሁን አንድ አመት ኮሮናና የሀገራችን የጸጥታ ጉዳይ ምናምን ትንሽ የገበያውንና የወቅቱን የተወሰነ ያዛባ ነገር አለው። እየተገባደደ በሚገኘው የ2013 ዓመተ ምህረት የክረምት ጊዜ ደራሲያን፣ ተደራሲያንና አሳታሚዎችን በመጽሐፍት ዙሪያ በአንድ ያሰባሰቡ መድረኮች ተከውነዋል። ዋሊያ የመጽሐፍት መደብር በክረምቱ የመጽሐፍት አውደ ርዕይ ካዘጋጁ አሳታሚዎች መካከል ናቸው። ባዛሩ ባለበት ጊዜ በየቀኑ በሚባል ደረጃ እዚህ መጽሐፎች ይመረቃሉ፣ የመጽሐፍ ውይይቶች ይደረጋሉ እና ታዳሚውም ወይም ገዥውም እንትኑ አንባቢውም መቶ ያነበበውን ነገር ከራሳቸው ከደራሲዎቹም ጋር ከተርጓሚዎቹም ጋር ቢሆን መቶ ውይይት አድርጎ ያለውን ሀሳብ እንዲያቀርብ ሁሌም እዚህ ጋር አዘጋጅተናል። ከ11 ሰዓት እስከ ማታ አንድ ተኩል የምናዘጋጀው ፕሮግራም አለ። ኤቨንቱ ወይም ይሄ ባዛሩ ደግሞ ካለቀ በኋላ ሁሌ ቅዳሜ ከዛጎል ቡክ ባንክ ጋር አንድ ላይ በመሆን ቅዳሜ ከ4 ሰዓት እስከ 6 ሰዓት የሚቆይ መርሃ ግብር አለ። ደራሲዎችን የጋበዝን በመጽሐፎች ዙሪያ ውይይት ይደረጋሉ። ዶክተር ሳዲቅ ታጁ በመጽሐፍት አውደ ርዕይ ላይ ከልጆቻቸው ጋር ታድመው አግኝተናቸዋል። የንባብ ባህል ከዚህ በላይ እንዲጠናከር በፖሊሲና ሀሳቦች ሊደገፍ እንደሚገባው የገለጹት ዶክተር ሳዲቅ ለታዳጊዎች አርአያ የሚሆኑ ሀገራዊ ጀግኖችን በመጽሐፍት መልክ የማቅረብ ጉዳይ ትኩረት አልተሰጠውም ብለዋል። አሁን ዛሬ በዋነኛነት እዚህ የመጣሁት ኢትዮጵያን ሊያሳይ የሚችል ታህላ እንዳልከው ማለት ነው ባህላችን ጀግኖቻችንን እኛነት 2000-3000 ዓመት የቆየች ሀገር ነች ኢትዮጵያና ኖርዝ አሜሪካ 200 ዓመት ታሪክ ነው እና 200 ዓመት ውስጥ በ200,000 ምናምን የሚቆጠሩ ጀግኖች አሏቸው፣ የተለያዩ ጀግኖች። የኛ ግን መጽሐፍቶቹ ላይ የለው እንዳልከው ማለት ነው። እሺ፣ በተለያየ የህይወት ዘርፍ ስፖርት ሊሆን ይችላል፣ ማህበራዊ ህይወት ሊሆን ይችላል፣ ጤና ሊሆን ይችላል፣ የትኛውም ነገር ሊሆን ይችላል። ጀግኖች አሉ አገራችን በሁሉ መስክ እና ያንን ደራሲዎቻችን ቢጽፉ ጥሩ ነው። መንግስትም ደግሞ መጽሐፍትን አቬል ማድረግ ሰው መገንባት ነው። ስለዚህ ውድ ናቸው ባይዘው መጽሐፍቶቹ። አሁን አንዱ መጽሐፍ እዚህ ጋር እየተከራከርኩት ያለው መጽሐፍ እዛ $2 የሚገኘው እዚህ ወደ $10 በላይ አይነት ነገር ነው ዋጋው እና አልፈርድም። ለምን ታክስ ምናምን ይኖራል ይመስለኛል። መጽሐፍት ዋነኛ ዓላማቸው ምክንያታዊ ሰብ መፍጠር በመሆኑ በህፃናትና ታዳጊዎች ላይ ትኩረት ማድረግ ያስፈልጋል። ደራሲ ኤደን ሀብታሙ ትውልድ ስለመቅረስ ከታሰበ ህፃናትና ታዳጊዎችን በእድሜና በብስለት የሚመጥኗቸው ድርሰቶች ያስፈልጉናል ትላለች። እኔ ለምሳሌ ለልጆች የመጽሐፍ ሳነብ ሁል ጊዜ መጨረሻውን ቀይረዋለሁ፣ ታሪኮቹን ቀይራቸዋለሁ። ምክንያቱም እንዲሰሙ ማልፈልጋቸው ለእድሜያቸው አስፈላጊ ያልሆኑ ብዙ ደስ የማይሉ መልእክቶች ይዘው ይመጣሉ።
እሱ ይዘት ላይ ነው። ከይዘቱ ስናልፍ ደግሞ ብዛት የላቸውም። በተለይ ደግሞ ይሄ ከእድሜያቸው ከ8 እስከ 15 እስከ 16 ቴንስ አካባቢ ያሉ ልጆች ጋር ደግሞ ለነሱ ደግሞ በእድሜያቸው የሚመጥ ነው ይለም ወይ በጣም ትንሽ ይሆንባቸዋል ወይ በጣም ያዋቂ ይሆንባቸዋል። እና ትልቅ ክፍተት አለ ለነሱ ማዘጋጀት አቅሙ ያላቸው ፍላጎቱ ያላቸው ብዙ ቢሳተፉበት በደንብ ይሄንን ትውልድ ስለ ራሱ ስለ ማንነቱ ስለ ባህሉ እንዲያቅ ቋንቋው ላይ በደንብ መሰረት ይዞ እንዲያድግ በጣም ሊያግዝ ይችላል። አሁን እንደምታዩ በጣም በርካታ የግል ትምህርት ቤቶች ላይ የቋንቋ ችግር አለ። ቋንቋ ማርኛ የማይችሉ መጻፍ የማይችሉ ማንበብ የማይችሉ ብዙ ልጆች አሉ። ከትናንት ዛሬም ሆነ ነገ ጋር የሚያቆራኙን መጻፍት ናቸውና አዲሱ 2014 ዓመተ ምህረት በንባብ የተሻለ ትውልድ የሚገነባበት እንዲሆን አሻም ምኞቷ ነው። ያሳለፍነው 2013 ዓመተ ምህረት ብዙ ነቶችን አስተናግዶ አልፏል። ሞት ብዙ ወገኖቻችን ነጥቆናል። አንቱ ጉንቱ የተባሉ ብርቅዬና ድንቅዬ ያገራችን ልጆችን አጥተናል። ከነዚህ መካከል የዓለም ሎሬት ዶክተር ጥበበ የማነ ብርሃን አንዱ ናቸው። አፈሩን ያቅልልላቸውና ዶክተር ጥበበ የማነ ብርሃን በህክምና ሙያ በሀገር ሽማክሌነት በእርዳታ አስተባባሪነትና በእርቅ ሰላም ኮሚሽን አባልነት ሀገራቸውን በብዙ ያገለገሉ ነበሩ። ሀገራችን ኢትዮጵያ መቼም የማትረሳቸው የነህን ባለውለታ ሰው የህይወት ታሪክ ከብዙ በጥቂቱ ጨለፍ አድርጎ ሀብታሙ አብርሃም ያቀርብልናል። መልካም ተከታተልን እንመለስ። የጠፋና የባከነ ጊዜ የሚባለው ካለፈው ህይወት ደግ ነገር ያቀሰሙበትና ለትውልድ ምንም በጎ ስራ ያላስተላለፉበት ነው። 2013 በርካታ እውነቶችን አስተናግዶ ሊሸኝ የቀሩት በጣት የሚቆጠሩ ቀናት ናቸው። በዚህ ዓመት በርካታ ነገሮች ተስተናግደዋል። በርካታ ጉምቱ ኢትዮጵያውያን በዚያው ዓመት ኢትዮጵያ አጣለች። ከነዚህ መካከል የዓለም ሎሬት ዶክተር ጥበበ የማነ ብርሃን አንዱ ናቸው። ተስፋውን በህይወት ዘመኑ በእውን ለማየት የቻለ ምሁር ሞቱን ጨርሶ አያስቦ በህይወቱ ንጸፍ የሌለበት ሰው ሞቱን የሚቀበለው በልበ ሙሉነትና በክብር ነው። የዓለም ሎሬት ዶክተር ጥበበ የማነ ብርሃን ከአባታቸው ከሻለቃ የማነ ብርሃን ወልደ ስላሴና ከእናታቸው ከወይዘሮ የሸዋ ድንበር ጽጌ የካቲት 22 1941 ዓ.ም በሐረር ጠቅላይ ግዛት እንደተወለዱ የህይወት ታሪካቸው ያሳያል። ዶክተር ጥበበ የማነ ብርሃን አገራቸው ኢትዮጵያን በብዙ ዘርፍ አገልግለው ያለፉ አንቱ የተባሉ ኢትዮጵያዊ ናቸው። ዶክተር ጥበበ ግልጋሎቶቻቸው ብዙ ቢሆኑም ለአብነት ከሚጠቀሱት መካከል በህክምና ሙያ፣ በሀገር ሽማግሌነት፣ በእርዳታ አስተባባሪነትና በርቀ ሰላም ኮሚሽን አባልነት ሀገራቸውን አገልግለው አልፈዋል። በጎ አድራጎት ድርጅት ነው ዊ ሰርቭ እንርዳ የሚል ነው ሞቶ። በ210 ሀገሮችና ጂኦግራፊክ ኤሪያ ነው በዓለም ላይ ያለው 1.4 ሚሊዮን አባሎች አሉ። በተለያየ ጊዜ የተለያዩ ነገሮች ህብረተሰቡ በአቅራቢያ ያለውን ህብረተሰብ ችግር መፍታትና መርዳት ነው እና ከጊዜ በኋላ ስራዎቹ የተከናወኑ በሚሄዱበት ወቅት በአንድ ወቅት ወደ አይን ህክምና ውስጥ ሊገባ ቻለ። መጀመሪያ የሞራ ግርዶሽ የአይን ህክምና ላይ ብዙ እናተኮረ የነበረው የሞራ ግርዶሽን እንትን ቀዶ ጥገና በሁሉም ክፍለ ሀገር በኢትዮጵያ ውስጥ ያልደረገበት ቦታ የለም። በሁሉም ቦታ አድርገናል ማለት ይቻላል። ወደ 80 ሺህ የሚሆን ሰው በዚህ እርዳታ አግኝቷል። የዓለም ሎሬት ዶክተር ጥበበ የማነ ብርሃን በቀድሞው የሶቪየት ኅብረት በማቅናት በሥነ ቆዳ ሕክምና ወይንም ዴርማቶሎጂ ትምህርታቸውን ተከታትለው ወደ ሀገራቸው በመመለስ የመላው አፍሪካ የሥጋ ደዌ መልሶ ማቋቋም ማዕከል ወይም አለርት ሆስፒታል ተቀጥረው ሀገራቸውንና ሕዝባቸውን አገልግለዋል። በሥነ ቆዳና ኅብረተሰብ ጤና አጠባበቅ ዘርፍ ለ50 ዓመታት ለሀገራቸው ሠርተዋል። መልካም መስራት ከሊና ረፍት በላይ መልሶ ይከፍላል እንደሚባለው ዶክተር ጥበበ የማነ ብርሃን የሰሩት መልካም ስራ በጎርጎሮሳውያን የዘመን ቀመር በ2000 መባቻ ላይ የዓለም ሎሬት የሚል ስያሜ አሰጥቷቸዋል። የዛሬ 7 ዓመት ገደማ ማለትም በ2014 እንደ ፈረንጆቹ አቆጣጠር በቀድሞዋ ሶቪየት ኅብረት አሁን ሩሲያ ተብላ በምትጠራው ትምህርታቸውን የተከታተሉና ከፍተኛ ስኬት ላስመዘገቡ ሰዎች የሚሰጣውን
የሀገሪቱን ከፍተኛ ኒሻን ከፕሬዝዳንት ቭላድሚር ፑቲን እጅ በክሬምሊያን ቤተ መንግስት ተረክበዋል። Поздравляю вас с праздником Днем народного единства. የዓለም ሎሬት ዶክተር ጥበበ የማነ ብርሃን የቆሰለን ገላ ማከም ብቻም ሳይሆን የታወከ አእምሮን የሚያክም የቀዘቀዘ መንፈስን የሚያሞቅ የተሰበረን ልብ የሚጠግን በሰላም ጎዳና ላይ የተነጠፈን አሜኬላ እሾ የሚጠርጉ ምሁር ነበሩ ይባላልላቸዋል። በዚህ ዓለም ሲመላለሱ በተለይም ሙያቸው የሚጠይቃቸውን ስነ ምግባር በመከተል አገራቸውንና ህዝባቸውን በቅንነት አገልግለዋል። እኚህ ታላቅ ኢትዮጵያዊ ባለውለታ ባደረባቸው ህመም ምክንያት በተወለዱ በ72 ዓመታቸው የካቲት 16 ቀን 2013 ዓ.ም ምረት ከዚህ ዓለም በሞት ተለይተውናል። የዓለም ሎሬት ዶክተር ጥበበ የማነ ብርሃን ለሀገራቸው ብዙ የሰሩ በመሆናቸው ትውልድ ዘላለም ሲያስታውሳቸው ይኖራል። የጳጉሜ ልዩ ዜናችን በኢትዮጵያ የሚገኙና መጎብኘት አለባቸው ያልናቸውን ሳቢ ስፍራዎች እየጠቆምናችሁ ነው። ባለፉት ቀናት ስለ ወንጪና ሶር ፏፏቴ ተፈጥሯዊ መስህቦች በወፍ በረር ማስቃኘታችን ይታወሳል። ለዛሬ የምናስተዋውቃችሁ ደግሞ የዳግማዊ አጼ ምኒልክ የጦር ግምጃ ቤት የሆነውን ኮረማሽ ነው። ቤተልሔም ተባረክ አዘጋጅቷለች፣ እንደሚከተለው ይቀርባል። ከአዲስ አበባ በደብረ ብርሃን አቅጣጫ በ88 ኪሎ ሜትር ርቀት ላይ ይገኛል። ኮረማሽ የዳግማዊ አጼ ምኒልክ የጦር መሳሪያ ግምጃ ቤት ነው። በአማራ ክልል ሰሜን ሸዋ ዞን በሀገረ ማርያም ከሰም ወረዳ ኮረማሽ ከተማ ይገኛል። የጦር መሳሪያ ግምጃ ቤቱ 15595 ካሬ ሜትር ላይ ያረፈና የዙሪያ ስፋቱ 532.3 ሜትር የሆነ ግቢ ነው። በዚህ ግቢ ውስጥ የጥንት ይዞታቸውን የጠበቁ 7 ቤቶች አሁንም ድረስ ይገኛሉ። ቤቶቹ በወቅቱ የተለያየ አይነት የጦር መሳሪያዎችን ለማስቀመጥ ጥቅም ላይ ይውሉ እንደነበር የታሪክ አዋቂዎች ያነሳሉ። አሁን ላይ ቤቶቹ ከነውበታቸው የሚገኙ ሲሆን የአካባቢውን ታሪክ የሚያውቁ ሰዎች በተለያዩ ጊዜያት ይጎበኟቸዋል። ከነዚህ ቤቶች በተጨማሪ በቅርብ ጊዜ የተሰሩ 3 አዳዲስ ቤቶች በቦታው የሚገኙ ሲሆን ከቀድሞቹ ቤቶች ጋር እንዲመሳሰሉ ተደርገው የተገነቡ ናቸው። አካባቢው በቀደሙት ነገስታት የአገዛዝ ዘመን ወቅት የጦርነት ስልታዊ ቦታ ነው በሚል ተመራጭ እንደነበርም የታሪክ ማህደሮች ያስረዳሉ። ለዛም ነው አጼ ምኒልክ ከሀገር ውስጥም ሆነ ከሀገር ውጭ የሚወጋቸው ኃይል ሲመጣ የሚመክቱበትን መሳሪያ በዚህ ቦታ ማኖራቸው። ቦታው ካዘለው ታሪክ በተጨማሪ በአረንጓዴ ተክሎችና በእጽዋት የተከበበ መሆኑ ቀልብን ይስባል በሚል በርካታ አስጎብኝ ድርጅቶች ወደ ቦታው ጎብኚዎችን ይዘው ይተማሉ። እኛም የብዙ ታሪክ ባለቤት የሆነውን ኮረማሽ ብትጎበኙት ታተርፋላችሁ ብለን ልንጠቁማችሁ ወደድን።